ግንቦት አንድ ቀን የእመቤታችን የድንግል ማርያም ልደት። ኢያቄም ወሐና ወለዱ ለነ ሰማየ ሰማዮሙኒ አስረቀት ለነ ፀሐየ። ኢያቄምና ሐና ሰማይን ወለዱልን፣ ሰማያቸው ደግሞ ፀሐይን አወጣችልን ወይም ወለደችልን አስገኘችልን። የዓለማችን ወላጆች ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን ወልደው ከብረዋል፣ ተመስግነዋል። ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰብ በእግሯ የረገጠችውን ትቢያ እንኳ መሆን የማይችል የሰማይና የምድር ንግሥት እግዚአብሔርን እናት እመቤታችን ማርያምን ወለዱልን። ኢያቄምን ወሐና ለእግዚአብሔር የስጋዌ አያቶቹም ተባሉ። እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽህናቸውንና ደግነታቸውን ተመስክሮላቸው ድንግል ማርያምን አግኝተዋል። ከአዳም ስህተት በኋላ ያለ ጥንተ አብሶ የተወለደችው የመጀመሪያዋ ሰው ድንግል ማርያም ሆናለች። ኢሳይያስ ምዕራፍ 1 ቁጥር 9 ለጨለመው ዓለም የብርሃን መቅረዝ ሆና ተጠቅመን ዘንድ አንድም ትንቢቱና ምሳሌ ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚች ቀን በሊባኖስ ተራራ ተወልዳለች። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ። መኃልየ ምዕራፍ 4 ቁጥር 8 ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው፣ ከነገደ ሌዊ ወይም አሮን የተወለደች ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በስርዓቱ ተጠብቀው ይኖሩ ነበር። ነገር ግን በዘመኑ ሰዎች ልጅ የላችሁም በሚል ይናቁ ነበር። ኦሪታውያን ልጅ የሌለውን ህጡአ በረከት ከጸጋ እግዚአብሔር የራቀ ነው ብለው ያምኑ ነበር። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እነርሱ ግን የሚያመልኩት የአብርሃምና ሳራን አምላክ ነውና ተስፋ አልቆረጡም። የለመኑትን የማይነሳ ጌታ በስተርጅናቸው ድንቅ ነገርን አደረገላቸው። አንድ ቀን እርግቦች ከጫጩቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፈጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምን ነው? ሐናን ድንጋይ አድርገህ ፈጥራታታልን? ብላ አዘነች። ይህን የተመለከተ ቅዱስ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። ለአርባ ቀናትም ሲጸልይና ሲማልል ቆየ። በአርባኛው ቀን ሁለቱም ህልምን ያልማሉ። እርሱ ነጭ ርግብ ሰማያትን ሰንጥቃ ወርዳ በሐና ቀኝ ጆሮ ገብታ በማኅፀኗ ስትደርስ አየ። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬውን ሰው ሁሉ ሲመገበው ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩትን ተጨዋውተው ፈቃደ እግዚአብሔር ይሁን አሉ። ለሰባት ቀናትም በጋራ እግዚአብሔርን ሲመለመኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልአከ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነሱ ወረደ። ዓለም የሚድንባት የፍጥረት ሁሉ መመኪያ የሆነች ልጅ ትወልዳላችሁ ብሏቸው ተሰወረ። እነርሱም ደስ ብሏቸው እግዚአብሔርን አመሰገኑ። እንደ ስርዓቱ አብረው አድረው እመብርሃን ተጸነሰች። ኦ ድንግል አኮ በፍቶተ ደነስ ለተጸነስኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነሽ አይደለም እንዳለ ሊቁ በቅዳሴ ማርያም። ለጽንሳትኪ በከርስ እንበለ አበሳ ወረውስ ወለዳተኪ ወለልደትኪ እማይፀን ቅዱስ፣ ድንግል ሆይ መጸነስሽ ያለ በደል ያለ ጥፋት ነው፣ የተወለድሽበትም ማህፀንም ቅዱስ ነው። መጽሐፈ ሳታት ኢሳያስ ምዕራፍ 1 ቁጥር 9 እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳለች። የእመቤታችን የዘር ሐረግ አዳም እስከ ኖህ ከኖህ አብርሃም ከአብርሃም ይስሐቅ ያዕቆብ
በእናቷ ሌዊ ቀዓት እምበረም አሮን ቴክታና በጥሪቃ ሄኤሜን ዴርዴን ቶና ሲካር ሄርሜላና ማጣት ሀናን ወለደች። በአባቷ በኩል ይሁዳ፣ ፋሬስ፣ ሶሎሞን፣ ቡኤዝ፣ እሴይ፣ ዳዊት፣ ሶሎሞን፣ እስቅያስ፣ ዘሩባቤል፣ አላዛር፣ ቅስራ፣ እያቄም ይሆናል። ለጨለመው ዓለም የብርሃን መቅረዝ ሁና ተጠቅመን ዘንድ ወላዲተ አምላክ ተወለደች። የእመቤታችን ድንግል ማርያም ጣዕሟ፣ ፍቅሯ፣ ጸጋዋ፣ በረከቷ ይደርብን አሜን። ቅዱስ ኢዮብ የትዕግስት አባ። ቅዱስ ኢዮብ በቅዱስ መጽሐፍ ላይ እንደተመለከትነው ያልተፈተነበት ነገር የለም። ሐረገ ትውልዱም ከአባታችን ከአብርሃም ይመዘዛል። አብርሃም ይስሐቅን፣ ይስሐቅ ኤሳውን፣ ኤሳው ራጉኤልን፣ ራጉኤል ዛራን፣ ዛራ ኢዮብን ይወልዳሉ። ቅዱስ ኢዮብ የነበረው እስራኤል በግብጽ በባርነት ሳሉ ነበር። ኢዮብ ይህ ቀረህ የማይሉት ባለጸጋ ደግና እግዚአብሔርን አምላኪ ነበር። የኢዮብ ደግነት የተመሰከረው በሰው ወይም በፍጡር አንደበት አልነበረም፣ በራሱ በፈጣሪ አንደበት እንጂ። በዚህ የቀጠና ጠላት ዲያብሎስ ግን ኢዮብን ይፈትነው ዘንድ ከአምላክ አስፈቀደ። ጌታችን የጻድቁን የትዕግስት መጠን ሊገልጽ ወዷልና ሰይጣን ኢዮብን በሀብቱ መጣበት፣ በአንድ ጀንበርም ድሃ ሆነ። እርሱ ግን ፈጣሪውን ባረከ። ሰይጣን ቀጠለ፣ የአብራኩን ክፋዮች ልጆቹን አሳጣው። ኢዮብ አሁንም አመሰገነ። በሶስተኛው ግን ሰውነቱን በቁስል መታው። ቁስል ሲባል በዘመኑ እንደምታዩት አይነት አልነበረም፣ ከሰውም ሕሊና በላይ የሆነ አስጨናቂ ደዌ ነበር እንጂ። ጻድቁ የአንድ ወጣት እድሜ ያህል በመከራና ጽናት እየተሰቃየ ገላውን በገል እያከከ ነበር። ካፉ ግን ተመስገን ማለትን አላቋረጠም። በመጨረሻም ሰይጣን በሚስቱ መጣበት። እግዚአብሔርን ተሳደብ አለችው። እርሱ ግን መለሰ፣ እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ ስሙ የተባረከ ይሁን አለ። ከዚህ ሁሉ ነገር በኋላ እግዚአብሔር ሰይጣንን ከጎዳናው አስወገደው። ጤናውን፣ ሀብቱን፣ ልጆቹን ለኢዮብ መለሰለት። ካለው እድሜ ላይ 107 ዓመት ጨመረለት። ጻድቅና የትዕግስት ሰው ቅዱስ ኢዮብ በ248 ዓመቱ በዚች ቀን አረፈ። እግዚአብሔር አምላክ ከጻድቁ ትዕግስትና በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ። Yeah.